አጀጃው ላናን ኡምነቅለንሰ ኢትዮጵያ ሌተናል ጀነራል ይልማ መርዳሳ ኩርማይ ሰዳ አባቲቻፊ ሰደርካይ ረጅሩ ኢላልቺሱን ቱርቲ ተያጅለ ኦዶ ኢትዮጵያ ወሊን ታሲሰኒን ኡምነቅለንሳ የሮማ አቪየሽን ኢፊ ኡምነይት ሰቅለንሳን ቴክኖሎጂ የሮኒ ረገይ ወሊን ከንወልማዳሉፊ ኦጌሶ ተደንዴቲ ጋ ቀበኒን ከንጉርማይ ተው ዱበተኒሩ ኡምነቅለንሰ ኢትዮጵያ ናኖቅለንሳ ኤክሲሱፍ አማያዋፊ አማንሲሳ ተው ከነይረን ሌተናል ጀነራል ይልማን ወቀበሱማ ድርቀመራ ወቺሱኒስ ኡምነነማ ቴክኖሎጂ ወሊን ደሙ ደንዳን ጃሩ ዱበተኒሩ ሰዓት ያየር ክልላችንን ናኖን ቅሌንሰ ኬኛ ሳአዲ ደሚ አፍሪፍ ጠያራ በየከሚዩ ኡቱሂን አየምሲሲን ዮካን ሞቱማን በየኬኛ ኡቱሂን አየሚን አከከይሰሂን ቀጣሙሬዮ ጀዶ ወንት ጂጂራም ሂንጂሩ ጀቹላ ኑቲስ ከናፍ ቆፒላ አመስ ሳአዲ ደሚ አፎር ኤጋ ጅራ ኡምኒ ቅሌንሳ ኢትዮጵያ የሮከሚዩ ጫላ ኦጌሶ ተደንዴቲ ቀበኒፊ ቴክኖሎጂ አማያዋን አበተ ጉርማ የተውስ ሌተናል ጀነራል ጅልማ መርዳሳ ዱበተኒሩ የዘመነውን የአቪሽን ቴክኖሎጂ የሚመጥን የሰው ኃይል ግንባታ ነው አንዱ ኡምነነማ አቪሽን ቴክኖሎጂ አማያዋን ወልመዳሉ ኢጃሩዳ እንይተኮ ካናኒስ ከን ወልመዳሉ ኦጌሶ ተደንዴቲ ቀበን ቴክኖሎጂ ቸትፈየደሙ ደንዳን ፊሉፊ ፊለቹ ቆፈሶሶ ሂንታኔ ሌንጂሶ ከኦምሱፊ ድርቀመ ሞቱማ ፈዳበትቺ በርባዶፍ ቆፒታ ሲሱዳ ኩን ሆጂሁምነነማ ወሊን ወልቀበቲ ሆጂተሙዳ ለማፋን ሆጂወኒ ደኑ ኬኛም ኢየሱስ እኒ ሆጂተማ ካናኒስ ሂደኑ ቀምናም ኢየሱስን ድርቀማፍ ቆፒታ ሲሱን ሂደኑ ሃራስ ደበሎን ጅራ ሆጂሊያ ከሲት ሆጂተሙ ኡምኒቅለንሰ ኢትዮጵያ ኦጌሶ ተሙተኖ ጭማ ቀበኒፊ ደርገጎታን አበተ ኢጃራማ ጅሩ ተውስ ሌተናል ጀነራል ይልማን ሁበቺ ሰኒሩ ካሁን በፊት ወጣቶች ይሄ ተቋም የኔ አይደለም የሚል ከምል ተነስተው ብዙ ጊዜ ለመቀላቀል ፍቃደኛ አይደሉም ከናንዱረ ዳበኒ ኩን ከን ኮሚቴ ያደገዱ ራካኒ የሮባዬ ኢትማከሞፍ እየመሞሚቺ ከነን ኢትማከማኒስ ሰበቦት አዳዳን አበትቸራ ኬሳ የሮበቀተን ቱቱሬ አማ አኩማርክተን ወንቶታ ለማን ተኮፋ ሚሪ አቡማ ሂንቱሬ አማ ሃሊ ኢትማሚት ጅራ ለማፋን አኩማርክተን በክሊንጂ ከን ኢሳን ገጊሱ በክጅራተን በክቲ በሸነን ወንቲ ሁንዱ ሃሉኒ ኬሶስ ከንስራይ ዋንቴፍ ለሚን ሃል ከሚዩ ደንዴቲን በርኖታ ፈጁማን ቃማ አየሙ ፎንዱ ሁምነቂሊንሳ ኢትዮጵያ ቲመከሙን ኢትጋፈተሙማ ዲኖ ኦፍ ራ ኤቲሶይሳ አከባቱ ጨራከነን ዋምቸዴሳ ከናፈሞ ኑቲ ሲማኔ ሃል በርባደሙን ሊንጅፍኔ ጉዲሱን ድርቀማፍ ቆፒ ታሲሶቭ ይሩ ከሚዩ ጫላ ቆፒዳ ኡምኒቅለንሰ ኢትዮጵያ ናኖ ቅለንሰ ቢያቲ ቶአቹን ገመቲ ኤርገማይሳ አሪቲ ኦላናፊ ቡአቀበስማን ገልማን ከንገው ጋቸናፊ ወቢብያ ተይራ ኡምኒቅለንሰ ኢትዮጵያ ናነዋ መጋላ ቡሾፍቶ ዱራን ድሬ ከታጀደ ሜዋማሙ የሮአማ ናነዋ ድሬ ሐራር ጀደ ሜዋማሙት በረኩዳ ሰገል ሶዶሚጃ ካኑንዳ ያከተ ራጋኒ ሙሊሳ